بسمع أب وولد ومنفس قدوس أهدو أملاك آمين. أبن ولادي ولدن تولادي منفس قدوسن سراسي بلن من ملال تيكو أكالات سوست سلالن بأكال سوست ببهاري بهلونا عند أملاك بلن آمنن بجيتاتشن بيسوس كرسوس أجاجنت نسو كوري ميهون يباتاتشنن يتكلا إيمانو تنقرل لما ببن جمرال የለመናው ኃይል ያደነን ከኢትዮጵያም ጥፋትን ያረቀ ከብሉይ ሰውነት በአዲስ ሰውነት ለውጦ በልጅነት ያክብረን በመንግሥተ ሰማያት መጻተኛ እንዳንሆን በዚያ ዓለም የክርስቶስን ስም ወራሽ እንድንሆን በሚመጣው ዓለም በመንግሥተ ሰማያት ክብሩን የምንወርስ ያድርገን በእውነት ለዘላለም አሜን። ከዚህ በኋላ ክብር አባታችን ተክለ ሃይማኖት አስቦ ወዮልኝ ይወጣልብኝ ወነተኛው ዳኛ በመጣ ጊዜ በዚያ ቀን ምን መልሳለሁ የሰማዩ አባቴን ፈቃድ ከሚሰራ በቀር ወደ መንግሥተ ሰማያት የሚገባ የለም ያለውን ቃሉን አላሰብኩምና አለ። ወይኔ ያን ጊዜ ወዴት ሸሻለሁ ከያው እግዚአብሔር ከቁጣው ፊትስ ወዴት ጄ ማጸናለሁ ወዮልኝ ለሰማያዊ ሙሽራ ሰርግ በበጎ ሥራ ያልሸለምኩ እኔ ወዮልኝ ጨው ምግብን ሁሉ እንዲያጣፍጥ እሱን ግን የሚያጣፍጠው እንደሌለ አልጫም ከሆነ በኋላ ካፋ ጥለው ሰዎች እንደሚረግጡት ሆኛለሁና አለ። መብራት ቢጠፋ የሚያበራለት የለም ጨለማ ከሚወርሰው በቀር ባለመድኃኒትስ ማን ይፈውሰዋል? ራሱ የሚድንበትን መንገድ ካላወቀ ነፍሴም በእኔ ላይ እንዲሆነች ሌሎችን አጣፍጥኩ ለራሴ ግን አልጫ ሆንኩ ህመማንም ፈወስኩ ለራሴ ግን ህመምተኛ ሆንኩ ለዓለም አበራው ለራሴ ግን ጨለምኩ አለ። ላይኖችን ቅልፍን ለቅንድቦችን ማንጎላጀትን አትስታቸው ያለውን የነብዩን ቃል ደግሞ ለነፍሱ አሳሰባት። እንደ ወፍ ከደፊት እንደ ፌኮ ከወጥመድም ከጥፋትም ሁሉ ትድን ዘንድ ያለውን ያሳስባት ነበረ። ይህንንም ተናግሮ በገዳሙ ውስጥ ግራ ቀኝ እጁን ለመዘርጋትና ለመቆም የሚያበቃውን ያህል ቦታ ትቶ በውስጥ በኩል 8 ስለታም ጦሮች ሁለቱን በፊቱ ሁለቱን በኋላው ሁለቱን በቀኙ ሁለቱንም በግራው እነዚህን ሰውነቱን የሚወጉትን ተከለ። ከዚህ በኋላ ሰውነቱ ደከመ። ለርጅናም ደርሶ እንደቀድሞ ወንጌልን ዝሮ ለማስተማር ባይቻለው ስለዚህ ባንድ ስፍራ መቆምን ወደደ። ከዋሻውም ገብቶ ፈጽሞ የገድል ጣም እንደማያውቅና ዛሬ እንደሚጀምር ሆኖ አዲስ ገድል ጀመረ። በትር በእጆቹ ሳይመርኮዝ እንደ ተተከለ አምድ ቆመ። የእግዚአብሔር ስፍራውን ያዕቆብንም አምላክ ማደሪያውን እስካገኘ ድረስ ከመኝታዬ ያልጋ አልጠጋም። ለዓይኖቼም እንቅልፍ ለቅንድቦቼም ማንጎላጀትን ለፊቴም ረፍትን አልሰጥም አለ። ቅባቱ ሳይወጣ ሌሊትና ቀን ቆመ አልተቀመጠምም። ወደ ግራና ወደ ቀኝም አልተንቀሳቀሰም። ውሃም ቅጠልም ቢሆን ከቅዳሜና ከእሁድ በቀር በዚያ ወራት ምንም ምንም አልቀመሰም። እህል ግን ከመነኮሰ ጀምሮ እስከ ለተሞቱ ድረስ አልቀመሰም። ፀሐይንም ጨረቃንም ከዋክብትንም በጋና ክረምትንም ቡቃያና አበባንም ፍሬውንም አላየም። ዓይኖች ሳሉት እንዳውር ጆሮች ሳሉት እንደ ደንቆሮ የሚናገር የተከናወነ አንደበት እያለው እንደ ዲዳ ሆነ። ከምስጋና በቀር ምንም ምንም አይናገርም። የሊትና ቀንም እግዚአብሔርን አመሰገነ። ዓለምንም እንደ ትቢያና እንደ ቁድፍ ቆጠረው። ከክርስቶስ ጋር እንደ ተሰቀለ ሆነ። ልቦናውም ዘወትር ወደ አየር የተመሰጠ ነበር። እንዲህ ባለ ገድል ብዙ ዘመን ኖረ። ቁመትንም ካበዛ ወዲህ አንዲቱ የእግሩ አገዳ ተሰበረችና ደቀ መዛሙርቱ አንስተው አክብረው በሰበን ጠቅልለው ከመንበሩ እግር በታች ቀበሯት። ከዚህም በአንዲት እግሩ 7 ዓመት ቆመ። ከነዚህም 4ቱን ዓመት ውሃ አልጠጣም። ድካም በማብዛት እንደ ነቢያት፣ ወንጌልን በማስተማር እንደ ሐዋርያት፣ በመገረፍ እንደ ሰማዕታት አጥንቱ ከሥጋው ጋር እስኪጣበቅ ከሰውነቱም ማለቅ ብዛትና የሚያቃጥለውን ላብ እንደ ደም ጅረትን በማፍሰስ ከስግደቱ የተነሳ የሰውነቱ መለያ እስኪቆጠር ድረስ ተባህቶን በመያዝ
እንደ መነኮሳት ሆኖ መንፈሳዊ መገዛቱን ለመጨረስ ቆርጦ ተነሳ። ጸሎቱም እንደማይደርቅ ውሃ ምንጭ ወይም እንደ ትንፋሽ ሌሊትና ቀን የንባው ማወራረዱ ያለ ልክ ነበረ። ከሁሉ ግን የሚበልጥ ሥራው የሥጋ ፈቃድን መተውና መንፈስ ቅዱስን የተሞሉ አባቶች የከለከሉትን ውዳሴ ከንቱን መናቅ ነው። እንደዚህ ባለ ሥራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን ኢየሱስ ክርስቶስ ወደ እርሱ መጣ። ለስም አጠራሯ ስግደት የሚገባት በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያም አብራው ነበረች። 15ቱ ነቢያት፣ 12ቱ ሐዋርያት፣ ብዙዎችም የሰማይ ሰራዊት፣ የመላእክት አለቆችም የብርሃን ልብስ ይዘው መጡ። ብፁዕ አባታችንንም ፈጣሪው እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ እንዴት አለ? ከድካምና ከሐዘን ወደ ዘላለም ድሎትና ወደ እረፍት፣ ከባርነት ወደ ነጻነት ላውጣ ወደ አንተ መጥቻለሁ። መታሰቢያን ለሚያደርግ ስምህን ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ እምረዋለሁ ብዬ በእውነት እነግርሃለሁ። ቤተ ክርስቲያንንም ለሠራ በሰማይ የመንግሥት ቤት እኔ እሠራለታለሁ። የገድልህን መጽሐፍ ለጻፈ አንተንም በመተማመን ላጻፈው በሰማይም በሕይወት መጽሐፍ ስማቸውን እኔ እጽፋለሁ። በስም እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ አሳርፈዋለሁ። በስም ለተራበው ያበላ የሕይወትን እንጀራ እኔ አበለዋለሁ። በስም ለተጠሙት ያጠጣውንም ከጎኔ ከፈሰሰው ደም ምንጭ እኔ ያጠጣዋለሁ። ደስ ብሎት በዓልህን ያከበረውን ሁሉ በሺው ዓመት ሁሉ ከአንተ ጋር እኔ አስቀምጠዋለሁ። በስሜ የታረዘውን ያለበሰ የሚያበራውንም የብርሃን ግምጃን ያለብሰዋለሁ። ለቤተ ክርስቲያንህም ነጭ ስንዴና ሜሮን ዘቢብና ዕጣን የሚያገባውን እኔ ጸሎቱን እሰማዋለሁ፣ ኃጢአቱንም ይቅር እለዋለሁ። ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውንም ቢያጽናና ድውዩንም ቢጠይቅ ለመታሰቢያ በሚደረግበት ሁሉ ቅጠል በመቁረጥም ቢሆን ወይም እንጨት በመፍለጥ ውሃ በመቅዳትም ቢሆን በዚህ ሁሉ ቢራዳና ቢያገለግል እኔ ለመንግሥተ ሰማያት አበቀዋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብሬ የሄደውንም እኔ ወደ መቃብሬ ወደ ኢየሩሳሌም እንደሄደ ቆጥረዋለሁ። በመታሰቢያ ቀን ሥጋዬን ደሜን የተቀበለውንም ስማቸው ከተጠራው ገድላቸው ከተነገረው ልጆች ጋር እኔ ደምረዋለሁ። ሥጋዬን ደሜንም መቀበል ባይቻለው ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃል የማይታበለው በሰማያዊ ኢየሩሳሌም በባለሟልነት እንዲቀርብ ሥልጣን እሰጠዋለሁ። ስለ ሃይማኖቱም በመንግሥተ ሰማያት ካንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንህም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው። ካህነ በሳትንም ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታ አይቀበርም። ከጉር እስከ ሸምን ወንዝ ድረስ የተቀበረውንም ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰብ የሆንልህ ዘንድ ቃል ኪዳን ሰጠሁ። እነሆ መቀዳደምህን ጨረስክ፣ ሃይማኖትህንም ጠበቅ። በጥቂቱ የታመንህ የሆንህ ቸር ባሪያ ሆይ እንደ ባሕር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ከአንተም በኋላ ስለሚነሱት ስለ ብዙዎች ልጆች በአስራ አምስቱ የገነት ሀገሮች በአምስቱ መንግሥተ ሰማያት ላይ እሾምሃለሁ አለው። ዳግመኛም ጌታችን ዓይኖችህንም አንሳ አለው። ዓይኖቹንም አንስቶ በገዳሙ ላይ ተመለከተ። ኅብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ፣ በበታቹም ነጫጮችና ቀያዮች ወፎችም አየ። ቁጥራቸውም እጅግ ብዙዎች ነበሩ። ብፁዕ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚች ገዳም ላይ እንደዚህ ይረባል። ዓለም እስኪያልፍ ከእሱ አይርቅም። እሊህም በበታችሁ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ከአንተ የሚወለዱ ልጆች ናቸው አለው። ብፁዕ አባታችንም ሥጋ ይከበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ከዚህ ይከበራል። ከ57 ዓመት በኋላ ግን ይቺ ዋሻይቱ ትናዳለች። በዚች ገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ልጆች ሰርተው አስከሬንህን አፍልሰው በውስጡ ያኖራሉ። ይህ ሕይወቴ መንፈስ ቅዱስም በቁርባንና በጸሎት ጊዜም በላይዋ ይረባል። በውስጧም ደስታና ፍቅር ይሆናል። በሕንፃዋም የጽድቅ መሠረት አደርጋለሁ።
ገዳምህን የሚቃረኗትንም አደክማቸዋለሁ፣ ጠላቶቿንም አጉሳቁላቸዋለሁ። በውስጧም ሆነው ጠብ፣ ክርክር፣ አመፅ የሚያነሳሱትን አጠፋቸዋለሁ። ቃል ኪዳንህን አምነው ለሚጠጉባትም በውስጧ ይገለጥላቸዋለሁ። ጸሎታቸውንም እሰማቸዋለሁ፣ ከክፉም ሁሉ አድናቸዋለሁ። በላዩም ረሃብ፣ የእህል መታጣት፣ የእንስሳት ሞት አላመጣም። እስከ ዘላለም ረፍትን እሰጣታለሁ። ድሆቿን እህል አጠግባቸዋለሁ፣ አገልጋዮቿ ካህናትንም ሕይወት አለብሳቸዋለሁ። ጻድቃኖቿም ደስ ይሰኛሉ አለው። እሱ አባታችንም መጠን ያይደለውን ይህንን ሁሉ ክብር የሰጠኸኝ አቤቱ ለአንተ ክብር ምስጋና ይገባል። ነገር ግን በቸርነት ብዛት ሰውንም በመውደድ ነው እንጂ በበጎ ሥራዬ አይደለም ብሎ ዳግመኛም አቤቱ ነፍሴን በምን ትለያታለህ አለው። ጌታም በሥራ ሁሉ እነሆ እኔን ተከተልህ ወዳጄ ተክለ ሃይማኖት ሆይ አሁንም በመንግሥተ ሰማያት መንገስን ከእኔ ጋር እንድትስተካከል በሞቴም ልትመስለኝ ይገባሃል። በጳንጦሱ ሰው በጲላጦስ ዘመን እኔ ሰማዕቱኛለሁና ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼን እግሮቼንም በመቸንከር በመስቀል እንጨት ላይ ተሰቅዬ ሞትኩ እንጂ እንደ ሰው ሁሉ በሌላ የሞትኩ አይደለውም። እሱ አባታችንም ጌታዬ ወደ ሰማዕትነት አደባባይ ሄጄ በስም እንድሞት እዘዘኝ አለው። ጌታም መጋደልን ስፈጸምክ ከሞት በቀር ምንም ምንም አልቀረህም አለው። እነሆ በክፉ ሞት፣ በተቅማጥ በሽታ ትሞት አለ። እሷንም እንደ ስቅለቴና ከአንተ በፊት እንደነበሩ ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻ አይደለም፣ በዚች ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውን ከሰማዕታት ጋር አድርጋለሁ፣ በመንግሥተ ሰማያትም ለአንተ ሰጣችኋለሁ አለው። ይህንንም ተናግሮ ሦስት ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህ በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነቱ በዓል እነሆ ቀረበ፣ የሰርግ ልብስ በመልበስም ተሸልማችሁ ለመሄድ ተዘጋጁ። የሙሽርነትንም የሰርግ ልብስ እንዳለበሰ እንደ አንድ ሰው ከእግዚአብሔር ክብር እንደራቀው አትሆኑ። በበጎ ሥራ ያልተሸለመ ሰው ወደ ሰማያዊው ሙሽራ ሰርግ አይገባምና። ጌታዬ ኢየሱስ ክርስቶስ በዚች ሌሊት በተቅማጥ በሽታ ትሞታለህ ብሎ ነገረኝ። እናንተም ከእኔ ጋር የምትሄዱ አላችሁ አላቸው። ለየራሳቸውም ስማቸውን ጠርቶ ነገራቸው። ቀኑንም አስረዳቸው። ጌታችንም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ። ከእሱም ስለ መለየታቸው ያዘኑ አሉ። በዚችም ቀን የተቅማጥ በሽታ ገባባቸው። ስማቸውንም የጠራቸው መነኮሳት በሕመም ተያዙ። እሱ አባታችንም በግልጽ ሲመለከት ከበሽታዎች ሰራዊት አንዲቷ መታ ነደፈችው። የጌታዬ ፈቃድ ሆነ እንጂ እኔን ለመንደፍ አንቺ የደፈርሽ አይደለሽም፣ ስላላስፈቀድሽኝ ግን አንቺንም ፈጣሪ ያጥፋሽ አላት። የበሽታዎችም ሰራዊት እጅግ ፈሩ። አባታችን በፈቃዳችን ወደ አንተ የመጣን አይደለንም፣ አምላክ ላከን እንጂ፣ ነገር ግን ጊዜያችን ሳይደርስ እንዳታጠፋን እንለምንሃለን አሉት። እሱ አባታችንም በእኔ የተናገረውን ይፈጽም ዘንድ ጌታዬ እንደላካችሁ አውቃለሁ፣ ነገር ግን እናንተንም ከእናንተም በኋላ የሚነሱትን አውግዣችኋለሁ። ልጆቼን ልትገድሉ ወደዚች ገዳም ጌታዬ በላካችሁ ጊዜ ጻድቁን እንጂ ኃጥኡን አትግደሉ፣ እንጨቱንም ያለ ፍሬ አትቁረጡ፣ ብልሁን እንጂ ደንቆሮንም አትንኩ። ይኸውም የግዝት ሥርዓት እስከ ዘላለም ሕግ ይሆናችሁ አላቸው። ሁሉም እሺ እንዳልከን ይሁንብን አሉት። በዚህ ሕመም በተያዘ ጊዜ ልጆች ሁሉ ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። አባታችንም ልጆቼ አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። ከሁሉ አስቀድሞ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ሰንሰለት ማሰሪያ እንዳትያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜውም ሁሉ መጸለይን አታቋርጡ። በቤተ ክርስቲያንም ሌሊትና ቀን አገልግሉ። እግዚአብሔር በሚወደው ገንዘብ የሥጋ ንጽሕናንም ጾምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱት። እናንተስ የቀደሙትን አባቶች በመከራና በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉንም ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውንም ካልተከተላችሁ ልጆቻቸው አትባሉምና፣ በመከራቸውም ካልመሰላችኋቸው በደስታቸው አትመስሏቸውምና።
በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። አባቶቻችንም ያልኳችሁ እነዚህ ናቸው፤ አባ አንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ አባ ዮሐንስ፣ አባ ሲኖዳ፣ አባ በብኑዳ፣ አባ በሰንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ አሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው አላቸው። የቅዱሳኑንም ሁሉ ስም ጠራና እነሱን መስላችሁ ኃጢአተኛ አባታችሁን እኔንም ደግሞ ምሰሉ። ስለ ትምህርትም በመብል በመጠጥ ልባችሁ እንዳይከብድም ሥጋ ከመብላትና ጠጅ ከመጠጣትም ተጠበቁ። ለመመካትም በዓለማዊ ልብስም አታጊጦ የመላእክት አክሲማ ከዓለማዊ ሥራ ጋር አይስማማምና። ዓለምንም በዓለምም ያለውንም ሁሉ አትውደዱ፤ ዓለሙም ፈቃዱም ኃላፊ ነውና። የእግዚአብሔር ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋቱን ሁሉ በችኮላ ሰርታችሁ በጎይቱንም ሃይማኖታችሁንም አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁም ወንድማማቾች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስንና የሥጋንም ርኩሰት ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳዕም ስለ እኔ አባት ይሁናችሁ፣ እስክልክባችሁም ድረስ ከእኔ በኋላ ይቆምላችሁ። ነገር ግን በሹመቱ አይቆይበትም። ልጆቼ ሆይ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩም ባለሟልነት የረዳትነቱም ሀብት ዘወትር ከኔና ከሁላችሁ ጋር ለዘላለሙ በእውነት ይኖር። ይህንንም ከተናገረ በኋላ በዕብራውያን በአብ ወርህ 17 በሮማውያንም ወይም በአውግስጦስ 16 በግብፃውያን በነሐሴ 24 ቀን በሆነ ጊዜ በዚች ሌሊት ሕመሙ ጸናበትና ሊሞት ደረሰ። ከበውትም ያሉ ልጆቹ አለቀሱ። ዋሻውንም ብርሃን ከበበው። በዚያውም ስፍራ ነፍስና ሥጋን ደስ የሚያሰኝ ልብ የሚመስጥ በጎ ሽታ መላ። ድንጋጤ እስኪይዛቸው ድረስ አንዲቱ መነኩሲት በችኮላ አባታችን ሆይ የበደልህን ይቅር በለን አለች። አባታችንም በማወቅ ወይም ባለማወቅ የሰራችሁትን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን በቃሌ የታሰሩ እንዳሉ ፍታ አለችው። እሱ አባታችንም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም ሁሉ የተፈቱ ይሁኑ። የዱር አራዊትና አዋፍም አፋቸው በታሰረ በ18 ዓመት ተፈታ። ይችውም መነኩሲት ልትራቀቅ ወዳ ለእኛም ለእነሱም ብዙ ድካምን አመጣች። ይህንንም ካለች በኋላ ሁሉም ከፍርሃታቸው ብዛት የተነሳ ወጡ። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያምና ከሚካኤልና ከገብርኤል ከአራቱ ካህናተ ሰማይም ማኅተማቸውን በእጃቸው ይዘው ከብዙዎቹም ከሰማይ መላእክት ጋር ታየው። የብርሃንም ድባብ የያዙ አሉ፣ በነሳንስ መብራት የያዙ አሉ። ክቡር አባታችን ተክለ ሃይማኖትም ጌታን ባየው ጊዜ በጉልበቱ ሰገደ፣ ፈጽሞም ጭኑ እንዳልተሰበረ ሆነ። ከደስታውም ብዛት የተነሳ የሕመሙ ጽናት አልታወቀውም። ጌታችንም ወዳጄ ተክለ ሃይማኖት ሆይ ድካም ሁሉ መከራህም ለመታሰቢያ ይሆን ዘንድ በሰማያዊ ኢየሩሳሌም ተጻፈ አለው። ጌታችንም ይህንን እየተናገረው የአባታችን የተክለ ሃይማኖት ቅድስት ነፍሱ ከቅዱስ ሥጋው ተለየችና ጌታችን ኢየሱስ ክርስቶስ እቅፍ አድርጎ ሳማት። የጸራሽ ንጽሕት ነፍስ ሆይ ወደ እኔ ነይ አላት። ወደ ላይም ሲያሳርጋት የጻድቅ ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መሥዋዕት አቀረቡ። በዓለም የደከመ ለዘላለም ይድናል፣ ጥፋትንም አያይምና። እግዚአብሔር የሠራት ቀን ይህች ናት፣ እሷም ደስ ይበለን ሐሴትም እናድርግባት ያሉ አሉ። ብዙዎችም የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደ በምድርም ሰላም ይሁን ይላሉ። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህንን የመንግሥት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰድ አለው። የመለኮትን ባሕርይ የሚናገር የእሳት አንደበት ያለው ልብስ መንግሥትንም አለበሰው። በመስቀልም የተጌጡትን ሰባቱን የብርሃን አክሊሎች አቀዳጀው።
እነዚህ ሰባቱ አክሊሎች አንዱ ስለ ቀናች ሃይማኖት፣ አንዱ ሃይማኖትን ለማስተማር ስለ መዞር፣ አንዱ ስለ ደምህ መፍሰስ፣ አንዱ ጣዖታትንና አጋንንትን ስለ ማጥፋት፣ አንዱ ወደ ኢየሩሳሌም ስለ መውረድ፣ አንዱ በመቆም ብዛት ስለ ተሰበረው እግር፣ አንዱ ስለ ጾምህና ስለ ልቦና ንጽህና ነው አለው። በአምስቱ መንግሥተ ሰማያት በአስራ አምስቱ አህጉረ ገነት ላይ ሾሙ። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይ አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። ለካህናት ለሊቃነ ጳጳሳት እንደሚገባ በማህሌት በዝማሬ ገንዘው አክብረው ቀበሩት። እንደዚህ ያለውን ገናና እንደምን እናገነዋለን? እንደዚህስ ያለውን ክቡር እንደምን እናከብረዋለን? እንደዚህስ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውን የማዕዛው ሽታ እንደ ተወደደ ሽቶ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን አባት እንደምናከብረዋለን? በሰውና በእግዚአብሔር ዘንድ የተወደደ ስለ ገርነቱና ስለ ሃይማኖቱን መረጠውና እግዚአብሔር የሚወደውን አደረገ። ከኋላውም የተባረከና የተመሰገነ ዘር የሚናገርበትን ስም ተወ። ሥጋውም በክብር ተቀበረ። የሚያውቁትና በፍቅሩ የሚያጌጡት የተመሰገኑ ናቸው። ብፁዕ አባታችንም እንደተናገረው አባታችን ኤልሳዕን አበምኔት አደረጉት። ስማቸውን የጠራው ልጆቹ በክብር አረፉ። ቁጥራቸውም 14 ነው። አባታችንንም ከቀበሩት በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰውት ነበርና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንችና ሽንኩርት 80 መደብ ሆነ። ወፎችም እንደ ልማዳቸው አስጨነቁ። ጅቦችም ገና በቀን አህዮችን፣ ላሞችን ይበሉ ጀመር። ብፁዕ አባታችን ተክለ ሃይማኖት ባረፈ በሦስተኛው ቀን የአባታችን የእህቱ ልጅ ስሙ አምደ መስቀል የሚባል በደግነቱ የተመሰገነ አንድ ዲያቆን መነኩሴ አረፈ። ወስደው ሊቀብሩት ገነዙት። በአስከሬኑም ላይ የሙታን ጸሎት ከተደረሰ በኋላ ተንቀሳቀሰ። መግረዙን ፈትተው ምን ሆነህ ነው ብለው ጠየቁት። እንደምታዩኝ ሞትኩ፣ ከእውነተኛውም ገዢ ከእግዚአብሔር ዘንድ ወስደው አቆሙኝ። ከዚያም ወደ አባታችን ወደ ተክለ ሃይማኖት ቤት ወሰዱኝ። እሱንም የፈራሽ የበስባሽ ሰው አንደበት ሊናገረው በማይችል ክብር አየሁት። የሀገሩንም ጽዳት የሚመስለው የለም፣ መብረቅም ፀሐይም ቢሆን አይመስለውም። አክሊሉም ከፀሐይ 7 እጅ ያበራል። ያየሁትንም ሁሉ ክብሩንም ልናገረው አልችልም። ሄደ ለልጆቼ ኤልሳዕ ወደ እኔ ይምጣ፣ ፊልጶስ በመንበሬ ይቀመጥ፣ በዘመኑ የስሜ ዝና በዓለም ሁሉ ይነገራልና አለኝ። ዳግመኛም እንሆ እግዚአብሔር የምታበራ ሀገር የተዘጋጀችውንም የመንግሥት አዳራሽ ቀድሞ እንደነገርኳችሁ ሰጠኝ። መታሰቢያን እንዲያደርጉ ከዚህም እንዲመጡ እናንተም ደግሞ ለሚመጣው ትውልድም ንገሩ በላቸው አለኝ። ዳግመኛም የምታየው አዳራሽ በመቃብሬ ላይ ነው። ጌታዬም ዓለምን ለማሳለፍ እስኪመጣ ድረስ እንዲሁ ይኖራል። ይህንንም ለሚመጣው ትውልድ ንገሩ አለኝ። የሰርክ ባለቤትም እንዲሁ አዘዘ። እኔም ይህንኑ ልነግራቸው መጣሁ አላቸው። ያም ዲያቆን የመልእክቱን ነገር ፈጽሞ አረፈና በክብር ቀበሩት። ይህም ከሦስት ወር በፊት ተፈጸመ። አባታችን ኤልሳዕም አረፈ። ደቀ መዛሙርቱም እንደታዘዙት አደረጉ። አባታችን ፊልጶስንም በአባታችን በተክለ ሃይማኖት ወንበር አስቀመጡት። ይህንንም ክብር በሚገባ አገኘው። የብፁዕ አባታችን የተክለ ሃይማኖት የትሩፋቱ ክብር በእሱ ላይ ታይቷልና ከእርሱም ስግው ቃል ያስተማራት እውነተኛ ሕገ ወንጌልን የሚያቀኑ ክርስቶስ ያስነሳቸው 12 መምህራን ከእርሱ ተገኝተዋልና አዲስ ሕግ ወንጌልን በማስተማር የመንግሥተ ሰማያት እጮኞች የሚሆኑ 600 የሰቡ በጎች በማሰማራታቸው የሚበዙ ደጋጎች በጎች በበጎ መሰማሪያቸው የሚሰማሩ መንጎች ያሏቸው የሸዋን ምድር በሃይማኖት የተከለለች ያደረጓት 12 እረኞች ከእርሱ ተገኝተዋልና። ይህ ግን አባታችን ፊልጶስ በንጉሥና በከበረው ጳጳስ ትእዛዝ እንደ ሐዋርያት አለቃ እንደ ቅዱስ ጴጥሮስ አለቃ ሆናቸው። ስለዚህም በየተራቸው የአባታቸውን መቃብር እንዲያጥኑ ከየሀገራቸው ተሰብስበው በፍቅር መታሰቢያውን እንዲያደርጉ ሥርዓት ተሠራ።
መምህርም በዳሞትና በሸዋ ከተክለ ሃይማኖት ወገን ያልሆነ ሌላ መምህር አይሾምም። ይኸውም በአባታችን በፊሊጶስ የመምህራን አለቃ በሚሆን በዘመኑ በግዝት ተሠራ። እሱ ግን በምግባር በሃይማኖት ሹመቱን ካዘጋጀ በኋላ ስለ ክርስቶስ በመከራና በመገረፍ በመታሰርና በመሰደድ ከተሰደደበትም እስከ ማረፍ ደርሶ ሰማዕት ሆነ። የሊህ የሦስቱ አባቶች የአባታችን የተክለ ሃይማኖት ጸሎትንም የሚወድ የአባ ኤልሳ ትዕግሥትንም የለበሰው ድንግል ሰማዕትም የሆነው የአባ ፊሊጶስ ጸሎታቸውና በረከታቸው የድካማቸውም ዋጋ የረዳትነታቸውም ልመና በየሰዓቱም በየጊዜውም ሁሉ ከእኛ ሳትርቅ ከኃጢአት ሞት በእውነት ለዘላለሙ ታድነን። የአባታችን የተክለ ሃይማኖት የዘመኖቹ ቁጥር 99 ዓመት 8 ወር ከአምስት ቀን ነበረ። እንደዚሁም በእናት በአባቱ ቤት 22 ዓመት፣ በከተታ 23 ዓመት፣ በዊፋት 7 ወር፣ በዳሞት 12 ዓመት፣ በአማራ 10 ዓመት፣ በሐይቅ 10 ዓመት፣ በደብረ ዳሞ 12 ዓመት፣ የትግራይ ገዳማትን በመዞርና ኢየሩሳሌም በመሄድ 1 ዓመት፣ 1 ወር ዳዳ በሚባል ሀገር 29 ዓመት ከአምስት ቀን በደብረ አስቦ ገዳም ኖረ። እንደዚሁም ሕይወቱን በበጎ እርጅና በለምለም ሽምግልና በገድልም ጎልማሳ ሲሆን እስከሚያርፍበት ዘመን እግዚአብሔርን ሲያገለግለው ኖረ። ሌሊትና ቀን በመቆም እግሩ የተሰበረ በክረምትና በበጋ ውርጭ መልኩ የጠቆረ በጌታችን ስም ደም ተቀብቶ ሰማዕት የሆነ እንቆ ባሕሪ የድሃ ድልብ የዓለም ፀሐይ የተመረጠ ብርሃን የተወደደ የጠራ የተፈተነ የሽማግሌው አባታችሁ ሕይወት ይህ ነው። የጸሎቱ ኃይል ከክፉ ይጠብቀን ከኃጢአትም ያንጻን። ጸሎቱና በረከቱ በሀገራችን በኢትዮጵያ በመላው ሕዝበ ክርስቲያን በዘላለሙ ጸንቶ ይኖር፣ አሜን።